ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። በዚህ ቪዲዮአችን ደግሞ ያው ብዙዎቻችን በዚህ ዓለም ስንኖር በብቸኝነት አንኖርም። ምክንያቱም ዓለም ራሱ ከባድ ስለሆነች ያው ቤተሰብ መመስረት ግድ ይለናል። ስለዚህ ቤተሰብ ከመመስረታችን በፊት እንዴት ነው የትዳር አጋራችን ወይም ደግሞ ፍቅረኛችንን ቤተሰብ መመስረት ወይም ደግሞ ወደ ቤተሰብ መመስራት ወይም ጎጆ ወደ መቀለስ ውስጥ እንዴት ፍቅረኛችንን ሐሳቡን ወደዛ ለመመለስና ወደ ቤተሰብ ለመመስረት እቅድ ውስጥ እንዴት እንገባለን የሚለውን አንዳንድ ሐሳብ እነግራችኋለሁ። እነዚህ ሐሳቦች እንግዲህ ከተለያዩ ድረገጾችና መጽሐፍት ላይ የተሰበሰቡ ናቸው። በእርግጥ ይሄን ሐሳብ ሳመጣው ከኔ ሐሳብ ጋር ከኔ አስተሳሰብ ጋር የሚሄዱትን ወስጄ ከኛ ባህል ጋር ይሄዳሉ ብዬ ማስባቸውን ያመጣሁት። እንግዲህ እድሜ ሁሉም ነገር በእድሜ እንደሚሆን ይታወቃል። በ20ዎቹ መጀመሪያ ስንሆን፣ በ30ዎቹ ስንሆን፣ 40 አካባቢ ስንደርስ ያለን የህይወት ተሞክሮና ቀመርም ይለያያል። 20 አካባቢ ስንሆን አብዛኛው ጊዜያችንም በስራና በትምህርት እናሳልፋለን። ግን ከ25 በኋላ እያለፍን ስንሄድ በተለይ ደግሞ ወንድና ሴቶችንም ደግሞ ይብለጥ እድሜያቸው ወደ 30 ይጠጋ ሲሄድ መወሰን መቻል አለባቸው። አንዴ እድሜ ከሄደ በኋላ የምንፈልገውን አይነት ነገር ማምጣት አንችልም። በተለይም ደግሞ ልጆችን ማለት ነው። እድሜያችን ከ40 ካለፈ በኋላ ልጅ ማሳደግ ውስጥ ለመግባት የቤተሰብ ኃላፊነት ለመቀበል አስቸጋሪ ይሆናል። የሆነበት ምክንያት ደግሞ ምንድን ነው? እድሜያችን እየጨመረ ቢሄድ ቁጥር የበለጠ ራስ ወዳዶች እንሆናለን። ነገር ግን 30 መጀመሪያ ላይ 29-30 አካባቢ ወደ ቤተሰብ መመስረትና ልጅም ወደ መውለድ ብንመጣ የበለጠ ጉልበት አለን። ልጅ የማሳደግ ኢንቴንሽኑም ፍላጎቱም ፍቅሩም ከፍተኛ የሆነበት ጊዜ ስለሆነ በዚህ ታይሚንጉን ጠብቀን ብንጀምር መልካም ነው የሚል ሀሳብ አለኝ። ምክንያቱም በእድሜያችን ባለፈ ቁጥር የበለጠ ጫናዎች እየበረቱና ጊዜውም ደግሞ እየጨመረ ቢሄድ ቁጥር ልጅ የማሳደግ ቤተሰብ የመመስረት ሁኔታችን ከባድ እየሆነ ይመጣል። ምክንያቱም ትናንትና ቤተሰቦቻችን እኛን ሲያሳድጉን የነበረው እና ቤተሰብ መስረቱ የነበረው ወጪ እና ዛሬ በጣም የተለያየ ነው። ዛሬ ከባድ እየሆነ ይመጣል። ከዛሬ ደግሞ ነገ የበለጠ ከባድ እየሆነ ስለሚመጣ እንዴት ነው ወደ ቤተሰብ መመስረት ውስጥ መግባት ያለብን? የትዳር አጋራችንም ወይም ፍቅረኛችንም እንደዚህ አይነት ሙድ ውስጥ ካልሆነ እንዴት አድርገን ነው ወደዚህ ሙድ ውስጥ እናስገባው የሚለውን ነገር አንድ በአንድ ጥቂት የሆኑ ምርጥ ሀሳቦችን ወደ እናንተ አደርሳችኋለሁ። የመጀመሪያው ሀሳብ ምንድን ነው? ቤተሰብ በተለይም እህቶቻችን ይህን እዚህ ነገር ላይ ጥንቃቄ ማድረግ አለባቸው። ምክንያቱም ወንዶች ብዙ ጊዜ ቤተሰብ መመስረት ማግባት የሚለውን ነገር በመልካምነት ላይመለከቱት ይችላሉ። ወደ እስር ቤት ወደሚለው ማግባት ማለት ወደ እስር ቤት መግባት የሚለውን ኮንቴክስት እንዳይወስድ ጥንቃቄ ማድረግ ያስፈልጋል። ስለዚህ መጀመሪያ ማድረግ ያለብን ስለዚህ ነገር መወያየት አለብን። በተረጋጋና ጸጥ ባለ ጊዜ ቢሆን ይመረጣል። አንዳንዴ በተጣላንበት ጊዜ፣ መጥፎ ሙድ ውስጥ ባለንበት ጊዜ፣ በተበሳጨንበት ጊዜ ስለ ነገው በቤተሰብ መመስረት፣ ስለ ልጅ መውለድ፣ ስለ ራሳችን ቤት መስራት፣ የራሳችን ቢዝነስ ስለ መፍጠር ማውራት እጅግ በጣም አስቸጋሪ ነው። በከባድ ጊዜ መወያየት እጅግ ከባድ በመሆኑ ማለት ነው። ስለዚህ በተረጋጋ ወይም ጸጥ ባለ ጊዜ ላይ ጠብቀን ይህን መልካም የሆነውን የነገ ህይወታችንን መመስረት የሚያስችለን የጋራ እቅድ ብንወያይ መልካም ነው። አንዳንዴ እኮ ሰዎችን እንኳን ስናናግር ጥሩ አይደለም ዛሬ ሙዳቸው ባናናግራቸው ባንጠይቃቸው የምንልበት ጊዜ አለ። ለምንድን ነው? የሰዎች በተናደዱበት ጊዜ በምንጠይቃቸው ጊዜ መልካም ምላሽ ሊሰጡን ስለማይችሉ እዚህ ላይ ጥንቃቄ ማድረግ ጠቃሚ ነው። ሁለተኛ ላይ ደግሞ አንዳንድ እህቶቻችን ምንድን ነው እኔ ማለት አብዛኞቻችሁ ጥሩዎች ናችሁ፣ ነገር ግን ምን አይነት እህቶች እመለከታለሁ? ተቆጪ የሆኑ ቶሎ ግንፍል የሚሉ እህቶች አሉ። ለምሳሌ ቶሎ ካልተጋባን፣ ቶሎ ልጅ እንትን ካላለን፣ የራሳችን ጎጆ ካልቀለስን የኔና አንተ ግንኙነት እዚህ ላይ ያልቃል ስቲ ወንድ ይሄንን በተለየ መልኩ ነው የሚረዳው። ምክንያቱም እንዴ ልታስገድደኝ ነው እንዴ አስገድዳ ትዳር ውስጥ ሊከተኝ ነው እንዴ የሚለውን ንግድ ስሜት ስለሚወስድ እዚህ ላይ ጥንቃቄ ማድረግ ማስጠንቀቅ ጥሩ አይደለም። ነገ የምንኖረው ህይወታችን ተስማምተን ተፋቅረን በሁለታችን ላይ ፍላጎት ላይ የተመሰረተ ቢሆን መልካም ነው እንጂ ማስጠንቀቅ እንደዚህ ካላረግሽ፣ ለምሳሌ ወንድ ቢሆን ነገ ካልተጋባል፣ እንደዚህ ካልሆን
ብለን ሴትን ምናስገድድ ከሆነ ጥሩ አይደለም። የሆነ ነገር አስቧል፣ የሆነ ነገር ለማረቅ አቅዷል ብላን ታስብ ትችላለች። ስለዚህ ማስገደድና ማስጠንቀቅ እጅግ በጣም አስቸጋሪ ነው። በሶስተኛ ደረጃ ላይ ደግሞ ምነግራችሁ ሐሳብ የምንፈልገው ነገር አውጥተን መናገር አለብን። አንዳንዴ ሰዎች እኮ ፈጣሪ አይደሉም ውስጣችን ያለውን ነገር ጭንቅላታችንን የሚያነቡት። ከተናገርን በኋላ ግን የራሳችን ሐሳብ ከተናገርን በኋላ ሌላኛው ወገን የመደራደሪያ ቦታ እንዲያገኝ መፍቀድ መቻል አለብን። ለምሳሌ እኛ የምንፈልገው የዛሬ ዓመት መጋባት ከሆነ ቤተሰብ መመስረት ከሆነ ያ ሰው ደግሞ ምንድን ነው የሚያስበው ከዛሬ ዓመት በኋላ ንጋባ የሚለውን ሐሳብ ላይ የመደራደሪያ ስፔስ ልንሰጠው ይገባል። አለበዛ የዛሬ ዓመት እንጋባለን ብለሽ ቁርጥ አድርገሽ ካስቀመጥሽለት ወይም ካስቀመጥክላት ምንድን ነው ህይወት ራሱ ተደራድረን ተስማምተን የምንኖረው ህይወት ነው እንጂ በአንድ ሰው ፍላጎት ላይ ተመሰረተ አይደለም የሚል ሐሳብ አለኝ። አራተኛ ደረጃ ላይ ደግሞ ስለ ቤተሰብ ለምሳሌ መመስረት ከሆነ ስለ ልጅ መውለድ ከሆነ የራሳችን ቤት ሰርተን የራሳችን ጎጆ ቀልሰን መሆን ስለዛ ነገር የምናወራ ከሆነ በተደጋጋሚ በተገናኘን ቁጥር ፍቅረኛችንን ስለዛ መልካምነት ማውራት መቻል አለብን። ልጆች ብንወልድ ልጆች ቢኖሩ መልካም ነው። ለምሳሌ እኔ ልጅ መውለድ ጥቅሙ ምንድን ነው? አንደኛ ኃላፊነት ሊሰማን ይችላል። አንድ ወንድ ልጅ አለው ማለት የበለጠ ሪስፖንሲብል ለሚሆን የበለጠ ስራ መስራት ይጠበቅበታል። አንድ ስራ ሲሰራ የነበረው ሁለት ሶስት ስራ መስራት ይጀምራል። ምክንያቱም ነገ ልጁ ማስተማር ነገ የልጁን ህይወት ማጥናት ይፈልጋል። ለልጁ መመገብ ስላለበት የበለጠ ኃላፊነት ይሰማዋል። ስለዚህ ያንን ስለዛ ነገር ስለ ቤተሰብ ደጋግመን ማውራት መቻል መወያየት መቻል እና የዛን ጥሩ ጥሩ ነገር እንትን ማለት በአይምሯችን ውስጥ ፖዘቲቭ ነገር እየሳበ ይሄዳል። ስለዚህ ሌላ ነገሮች ከምናወራ የማያስፈልጉ ነገሮችን ከምናወራ ስለዚህ ነገር ደጋግመን ማውራት እና ስለ ቤተሰብ መመስረት ጥቅም ማውራት። በቤተሰብ መስርተው ደግሞ ህይወታቸው የተለወጡ ብዙ ወንዶችም አሉ፣ ሴቶችም አሉ። የእነሱን ተሞክሮ የቤተሰቦቻችን በእኛ ዙሪያ ያሉ ጓደኞቻችንን በትዳር ውስጥ ያሉ ጓደኞቻችንን የእነሱን ተሞክሮ እያነሳን ባወራን ቁጥር ያ ሰው ወደ ትዳር ውስጥ የመግባት ወይም ቤተሰብ ወደ መመስረት ሙድ ውስጥ የመግባት እድሉ ከፍተኛ ነው። መጨረሻ ላይ እቅዳችንን ማመሳሰል መቻል አለብን። ምንድን ነው የነገ እቅዳችን? በተለይ ያንቺና የእሱ እቅድ ቢመሳሰል በጣም ጥሩ ነው። የሚመሳሰል ኢንተረስት፣ ፍላጎት፣ ፍቃድ ቢኖራችሁ ነገ ቤተሰብ ለመመስረት እና የራሳችሁ ልጆችን የማፍራት እድል አላችሁ ብዬ አስባለሁ። ይሄ ሀሳብ እውነት የሚጠቅም ከሆነ ሼር አድርጉት፣ ኮመንት አድርጉ፣ አዲስ የገባችሁ ሰብስክራይብ አድርጉ። በሌላ ጠቃሚ ቪዲዮ እንገናኛለን።